ደስታዬን የማካፍሎት ሚስጥሬን የማውጋውት ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው። ቤተኛ ጤናስጥልኝ አድማጮች፣ እንዴት ሰንብታችኋል? ሶስና ተስፋዬ ነኝ። ለ30 ደቂቃዎች ያህል ጆሮአችሁን አውሱኝ። አመሰግናለሁ። ደሞዙ 250 ብር ነው። ግን ስራ አለው ቲፕ አለው ብላኛለች እና ልጅቷ እሱን ተማምኜ ነው የገባሁት። ልጅዋ 9 ወር እስኪሞላት ለነፍስ ያለ አንድ ሰው ሲረዳት ቆየ። የኛም ባለ ታሪክ አይዳይማንህን ምንም እንኳን ይሄንን ለሷ መልካም የሆነላትን ሰው ማንነት ባታውቅም ልጅዋ ጠንከር ስትል ታዲያ ቁጭ ማለት አልፈለገችም። ገቢው ትንሽ ቢሆንም የመስተንግዶ ስራ እንደጀመረች ሳምንት አጫውታን ነበር። ታዲያ አሰሪዋ እሱ እንደ ቢሮ የሚገለገልበት ቤት እንድታድር አድርጓል። ኋላ ላይ ወሲብ ቀስቃሽ የሆነ ፊልም እያየ አይዳን ቢያስቸግራትም ምንም እኔ እንደዚህ አይነት ስሜቱ ማሳቡም የለኝም። በጣም ልቤ አዝኗል። ብዙ ነገር ተጎድቻለሁ። ስለዚህ ባክህን ተወኛልኩት። ታዲያ አይዳ በዚህ ሁኔታ ስራዋን መቀጠል ስላልቻለች ሌላ ቤት ያንኑ የመስተንግዶ ስራዋን ብትቀጥልም ከመጀመሪያው ቤት ጋር ተመሳሳይ ነገሮች እያጋጠማት መቸገሯን አጫውታኛለች። አይዳ ዛሬም ስራ ፍለጋ ላይ ነች። አብረናት እንሁን። ስራ ፍለጋ እዛ ስደለላው ጋ ሲሄድ ድሮ ማቃት ልጅ መንገድ ላይ ያገኘዋት እና እዛ ሙዚቃ ቤት በነበረኝ ሰዓት እየተደበቀች ጓዳ እዛ መተኛበት ክፍል ታጭስ ነበር። አንዳንዴ ትመጣን በእናትሽ 10 ብር አንተ ሻይ ታይ ስጭኝ ምናምን ብላ ይዛ ሄዳ 10 ብር ስትመጣ ማአት ብር ይዛ ትመጣለች። እና እኔ ገርመኛል። በእናት ስኬት ነው የምታመጪው ንገሪኝ እላታለሁ። ትስቃለች። አንቺ አታውቂበትም ባክሽ ታየው ምናምን ትለኛለች። እኔ የእሷን አይነት ሳቅና ደስታ እንኳን እኔ በህይወቴ አግኝቼው አላውቅም። እቀናባታለሁ። አቅፋኝ ሰላም አለችኝ። ወዴት ሄድሽ ነው ስትል ባክሽ እዚህ ደላላ ጋር ስራ አልፈልግም። በቃ ነይ እንደውም አብረን እንሂድና እንመለሳለን አለች። አብሬያት ሄድኩኝ። እንደገባን ደላላዋ ሰላም አለችኝ። የሚገርም እኮ ስራ ተገኘ አለች። ወይኔ በቃ ጥሩ ነው። በእናትሽ ችን 2 ቀን ጨንቆኛል እኮ ስራ መፍታቴ። የት ነው ስራ? ቦሌ አካባቢ ነው አለች። እንዴ ዝም ብላ ነው የምታዳምጠን? ይሄ ሁሉ ሲሆን ስንት ነው ደሞዙ? 350 አለች። በጣም ደስ አለኝ። በቃ በእናትሽ አሁን ደውይላቸው፣ አሁን ነው እሄዳለሁ አልኳት። እሺ ብላ ስልኩን ብትለው እምቢ አለ። በጣም ተናደድኩኝ። ለምን? የቤት ኪራይ በጣም ተቃርቧል። የሰራተኛዬም እንደዛው። የልጄ ምግብም እያለቀ ነው። እጄ ላይ ያለው ነገር ሁሉ ባዶ እየሆነ ነው። ስለዚህ ግድ ብር ማግኘት አለብኝ። ያለበለዚያ በቃ ነገሮቼ ሁሉ ሊበላሹብኝ ነው። እዛም በቃ ነገ ጠዋት እንሞክርላቸዋለን አለችኝና ወጣን። ትንሽ ነው የሄድነው። ሳብ ነው ያደረገችኝ ያገኘዋት ልጅ 350 ብር አለች። አዎ በወር እኮ በወር 350 ብር። አዎ 350 ብር አልኳት። በጣም ነው የደነገጨው። አጩ ነብረን አስፓልት ላይ ደንግጬ አረባክሽ ይላል። የራሱ ጉዳይ እሷ ለሰው ደንታ የላትም። ለሰውስ መዛም ምንም እንዳልሆነ አውቃለሁ። ይበቃሻል ልጅ ነው። አይበቃኝም። ለልጅሽ ይበቃት ነው። አይበቃኝም። ለሰራተኛ አብልቶሽ ምናምን በደንብ ይበቃሻል። ያኖርሻል። አያኖረኝም። ግን ምን ላድርግ? እሺ አማራጭ እስኪገኝ ድረስ ምን ላድርግ ስላት እኔ ምን እንደማድረግ ተቀጥሻለች። ከሆኑ ሰዎች ጋር እኔ ጠጣለሁኝ። ጠጫን አልኩሽ። ምን ያለ መጠጣት ትችያለሽ፣ አብረሽ ትዝናኛለሽ ምናምን ትጨፍሪያለሽ። በቃ ሼም ይዛቸዋል፣ ይደብራቸዋል። ለጸጉር መሳሪያ ምናምን ብለው 350 ብር አንቺ በወር በ30 ቀን የምትጠብቂውን ወዲያው ሊሰጡሽ ይችላሉ አለች። እነማን ናቸው የሚሰጡኝ አልኳት። እንዴ ሰው መቼም ዝም ብሎ 350 ብር ቆጥሮ ሊሰጠኝ አይችልም። ከፈለግሽ ዛሬ ማታ እኔ ላሳይሽ፣ ጓደኞቼ ደውለውልኛል፣ እንሂድና አብረን እንዴት እንደሚሰጡኝ ላሳይሽ ወይ ላንቺ የሚሰጡሽ ይሆናል አለች። ለኔ ከሰጡኝ ግን እሰጥሻለሁ አለች። በጣም ጓጓውኝ። እንዴ ቁጭ ብዬ አብሬያቸው ብር አውርቼ ተጫውቼ 350 ብር እንዴት ይሰጡኛል? በቃ ግራ ገባኝና ግን
ጓጓውኝ ለማወቅ። እቤቴ ሄድን። ልብስ ቀይሬያልሽን በቃ ቆዳ ጫማ አድርጌ ምናምን እንድስቀረቀር ነበር የፈለገችው። አላደርግም አልኳት። ጂንስ ሱሪ ከላይ ቦዲ አድርጌያለሁ፣ ጃኬት አድርጌያለሁ። ጃኬቱን ተይናሽ ኮት ነገር ቀለል ያለ ኮት ልበሻለች። እሺ ብዬ ኮት ነገር ለበስኩኝ። 22 አካባቢ ይዛኝ ሄደች። የሆነ ቤት ገባን እና አንዳንዴ በመሀል የሆኑ ወንዶች እየመጡ ሰላም ይሏታል ከሚጠጡት ውስጥ። ጠፋሽን ስልክ ስነታንሽ ምናምን አንቺ ቢራ ቢሮ ምናምን ይሏታል። እኔ ዋዘዝኩ። ሰው ቢራ አዘዘች፣ ሲጋራውን ታጨሳለች፣ ትጨፍራለች። ሰው ሁሉ አፉን ከፍቶ የሚያያት ቆንጆም ናት፣ ሰውነቷም ያምራል። እኔ የማየው የእሷን በቃ ከልጅነት አንጻር ይሆን ብዬ ሁሉ አስባለሁ። ባንኩን ይጋ ነው ያቆመችኝ ቦታ። ንቅንቅ አላልኩም። እኔ ቆሜ ውሃ እንጠጣለሁ። እኔ ጋ ነው ስልኳን ታሄደች ማለት ጓደኞች ይመጣሉ ብላኛለች። ቆይተን ብር እንዴት እንደሚሰጧት ነው እኔ ማየት የፈለግኩት። ና ስልኳን እጠብቃለሁ። የሚጮህ ስልክ የለም፣ የሚመጣ ጓደኛም የለም። ና ሰዓቱን ሳይ ወደ 4 ሰዓት አካባቢ እየሄደ ነው ና እየመሸ ነው። ዝም ብዬ መቆም ሆነ። እሷ እንኳን እየተዝናናች ነው፣ እየጨፈረች ነው። ጠራኋት። ጓደኞች አይመጡም አልኳት። ይመጣል እባክሽን፣ ዝም ብለሽ ተዝናኛ እንጂ እንደዚህ ነው አምሽተው ነው የሚመጡት አለች። እንዘን የሆነ ሰዓት ላይ የሆነ ሰውዬ መጣና ሰላም አለኝ። ሰላም አልኩት። ምን ነው ብቻሽን? ምን ነው ውሃ እንዴ? ውሃ ልጠጭ ነው እንዴ መጣሽ በዚህ ሰዓት ምናምን አለ። አይ መጠጣት ስላልፈለግኩ ነው አልኩት። ከዛ ልጅቷ መጣች። አይተዋወቁ ምንድክ እንደምታውቀው ሰው ሆና ነው ድምቅ አድርጋ ሰላም ያለችው። ጓደኛሽ ለምንድን ነው የማታጭሰው? እሷን አጭሽን እንዳትላት አታጭስም፣ አትጠጣም፣ ይሄ አሁን እንጣላለን ምናምን አለችው። እና እንደዚህ የምትል አልመሰለኝም ነበረ። ኦኬ አልኩኝ። በቃ እቺ ልጅ ከእብደቷ ጀርባ ቁም ነገረኛ ናት ብዬ አሰብኩኝ። ይኸው ጓደኛው መጣ። የእሱ ጓደኛ ሌላ ቦታ ነበሩ። ሰላም አለኝ፣ እሷንም ሰላም አላት። እኔና ይሄኛው ሰውዬ እንድናወራ የተፈለገው እሷና ይሄኛው ሰውዬ እንደዛ እንዲያወሩ ነው የተፈለገው። ከሱ ጋር ሄዳ ትደንሳለች፣ ሲጋራዋን ታስጨሰዋለች፣ ቁም ነገር ደግሞ የሆነ ሰዓት ሊያወሩና ከት ብለው ይስቃሉ። እኔና ይሄኛው ልጅ ምንም ያወራነው ነገር የለም። የሆነ ሰዓት ላይ ሁሉ በሄደልኝ ብዬ አሰብኩ። ጨነቀኝ። መጫወት አልችልም፣ ጫወታ አልችልም። ስለዚህ እንዳይደብር ወይ ከነሱ ጋር ተቀላቅለን እንትን በል ስለው በፍጹም አለኝ። እና ልጁ ባህሪ ተመችቶታል መሰለኝ። እኔ በተፈጥሮ ትንሽ ረጋ ያለች ሴት ነው የምወደው አለኝ። ይሄ ጓደኛዬ ደግሞ ይልሽ እንደሷ ነው፣ ለዛ ነው የተመቻችሁት አለኝ። ምንም አልደነቀኝም ምንም እንደዛ ማለቱ ማለት ነው። እና በመሀል ሁሉ ትዝ የሚለኝ ጓደኞቿ ናቸው። መጥተው በገላገሉኝ ይላሉ ጓደኞቿ። በቃ ጓደኞቿ ሲመጡ እነዚህን ቻው ብለናቸው እንሄዳለን ብዬ ነው የማስበው። እንዴ ጓደኞችም አልመጡም፣ ሰዓቱ ሄደ፣ የት ነው የምናድረው አልኳት። እንዴ ማደሪያ አይጠፋም አለች። እነሱ ይሸኙናል፣ ምን ችግር አለው፣ አልጋ ሲይዙ ነው፣ በቃ እናድራለን አለች። እንዴ ሴት እናቃቸዋለን፣ ምን ማወቅ ያስፈልጋል? እኛ ልጆች አይደለን አስገድዶ አይደፍሩን እንዴ? ሁለት ሴቶች አይደለን እንዲ አንቺ ደግሞ ትፈሪያለሽ ምናምን አለች። ጓደኞች ስም ይመጣሉ፣ አልጋ ያዝንበት ክፍልም ቢሆን ይመጣሉ፣ አንቺ ብቻ ታገሺ፣ ተጫወች፣ ታዩ ለእኔ ታዩ ሁሉን ነገር በቃ ምናምን አለች። አመንኳት። አንደኛ ረጅም ጊዜ ነው ማቃት፣ ሁለተኛ እስከ ቤተሰቦቿ ድረስ ነው ማቃት። ግን ሰዓቱ ሄደ፣ በጣም ሄደና በመሀሉ ላኔ ቤት ያለው ችግር እየመጣብኝ ልቤን ድንግጥ ያደረገው ነበረ። ሰራተኛ የጥላ ስትሄድ ይታየኛል፣ ልጄ ርቧ ስታለቅ ሲታየኝ ልቤ ድንግጥ ድንግጥ ይላል። ዛሬም ያለ ስራ አደርኩኝ ማለት ነው፣ ዛሬም ብር ሳላገኝ አደርኩ ማለት ነው። እሺ ነገ ምንድን ነው ማወጣው ወጪ ሁሉ እያልኩኝ በመሀል ስርቅል ነበር። 10 ሰዓት ላይ በቃ ቤቱም እየቀዘቀዘ እየቀዘቀዘ መጣ፣ ሰውም እየወጣ። ትንሽ እንረፍ አሉ ልጆቹ ማለት ነው። አዎ ይሻላል በቃ ናለቻቸው። በቃ የሆነ ቤት እንሄድና ነግቷል እኮ እስከ 1 ሰዓት ምናምን ትንሽ እንተኛ አለቻቸው። አልጋ ያስይዙናል ብላኛለች፣ ምናልባት እንደዛ ይሆናል ብዬ አሰብኩኝና ዝም አልኩኝ። እዛው የነበርንበት መጠጥ ቤት አካባቢ የሆነ ቤት አልጋ ያለበት ቤት ገባን። አልጋ ሲይዙ እኔ መሰለኝ ለእኔና ለእሷ አንድ አልጋ፣ ለሁለቱ አንድ አልጋ ነው መሰለኝ። በቃ በኋላ እንደዋወላለች። ቆይ አንዴ ላናግርሽ ስላት አሁን ድክም ብሎኛል፣ ሰክሬ ያለው ብዙ ነው የጠጣሁት፣ ስለዚህ በቃ በኋላ እንደዋወል አደራ ምናምን ነገር አለችው። በጣም ነው የተናደድኩት። ጊዜ አልሰጠችኝም እንጂ በጥፊ ሁሉ መታስ ሁላ ነበረ።
ወይንም ግልጹን ንገሪ ምንድነው ሐሳብሽ እላቱላ ነበር ግን ጊዜ አልሰጠጂም ልጅም ጊዜ አልሰጣትም ያዋከበ ነው ይዟት የገባው ህልም መሰለኝ በቃ ውሸት ቅዠት ነገር መሰለኝ ከዛ ውስጥ እንደገባ ቆይ አንዴ አልኩት ለምንድነው እነሱ አብረው ያደሩት እኔ እናንተ ለምንድነው እዚህ ጋር አብረን ነው ለማረፍ ነው አለ ኮለ ማርፊት እንተውቅና እኔ እናንተ አንድ ላይ ምን ሆነው ወደ ቤት የሚሄድ ፈልጋለሁ አልኩት መኪና አለኝ ወስድሻለሁ ወደ ቤት የሚሄድ ከፈለግሽ ግን ቁጭ በይና ተረጋግተሽ እንደዚህ ነብር ሆነሽ አይደለም ወደ ቤት የምትሄጂ ግን ምንድነው ችግሩ ለምንድነው አብረን ምን ሆነው እኔ እኮ አልገባኝም ወይ በግልጽ ንገረኝ አልኩት ማለት ገብቶኛል እኔ ራሴ በጣም እየተጃጃልኩ እንደሆነ ገብቶኛል ግን አንድ ወንድና አንድ ሴት መንታ ቢስ ጣብሮ ከሆነ ምን ሊፈጠር እንደሚችል አቃሉ ግን በግልጽ እስኪ ነግረኝ መጣበቅ የኔ ራሴ እንት ግን ሁነት ክራስ ለገባይ ነው እንደዛም ያልኩት እንጂ ኮ ይሄን ራስ መጠየቅ አይጠበቅብኝም ነበር ደክሞኛል አለኝ በሩን ከፍቼ ቆጣው እንሷን ባንኳኳ ማይከፍቱልኝ ማላገኛት ሰጥሻል ያለችኝን ብርም ላላገኝ ሆነ ጨነቀኝ የት ይሄዳሉ? በግሬ ሊሄድ ነው አንድ ብር ኪስ ውስጥ የለም። ስደውል ስልኳ ዝግ ነው። እንባዬ መጣ ተናደድኩም እልህም ያዘኝ። ባኞ ቤት ገባለሁ ወጣለሁኝ ወደ መስኮቱ ይሄዳለሁ መለሳለሁ። ልጁ በቃ ደንግጦ ቁጭ ብሎ አልጋ ዳር ላይ ያየኛል። በእናትሽ እንተኛ ምንም ካንቺ ፍላጎት ውጪ የሚሆን ነገር የለም ቢያንስ እንረፍ ደክሞኛል አለኝ። ከዛን ሻልኩት ኮቴን ብቻ አውልቄ ጫፍ ላይ ተኛው ምንም አላለኝ ወደ እኔ ዞሮ ተኛ አሁን ምንድነው የሚፈጠረው ይልኩላ ነው ማስበው ሴክስ ማድረግ ፈልጋለሁ አለ ከኔ ጋር አልኩት ምንም ሌላ ሰው የለም እኛ ጋር እኔ ማድረግ አልፈልግም አልኩት ጓደኛሽ ምንም አልነገረችሽም አለኝ ምንም አልነገረችኝም አልኩት በቃ 5500 ብር እኮ እንደምንሰጣችሁ ምናምን ጠይቃን እኮ ተስማምተናል አለ። የሆነ ጭንቅላቴን በመዶሻ የተመታ ያን የተሰማኝ ወይኔ ነው ያልኩት በቃ ሄጄ እንደዚህ አይነት ነገር ላይ ወደኩ ነው ያልኩት። 500 ብር በእለት ለኔ በዛን ሰዓት ማግኘት ማለት የቤት ኪራይ አሁን ከሁለት ቀን ከሶስት ቀን በኋላ የቤት ኪራይ ሲደርስ እንኩብዬ እኮ መስጠት ይችላልልኝ ማለት ነው። በኮንፊደንስ እኮ ሰራተኛዬ ከዛሬ ነገ ብሬን አምጪ ለይሄር ነው ትለኛለች በየሷ በተኮሳተረች ቁጥር ሰውነት አይሳቀቅም ካለውም ችግር አቋየ ብሩን ማጓጓኝ ቢያንስ ለዛ መሬት ምንጣፍ ገዛለሁኝ ብዬ ሁሉ አሰብኩኝ ግን ይሄን ሁሉ ሳስብ ገላይን ሸጬ ነው ይሄ እንዳይሆንም ነበር እስከዛሬ ብዙ የለፋሁት የጣርኩት ማታም እየሰራው ወንዶችም ሲለፋደዱብኝ ቺዬ እንንካሽም ሲሉኝ አትነኩኝም ብዬ ራሴን ያስከበርኩ መስሎኝ ነበር ለካ በቃ አሁን አልችልም በቃ ከዚህ በኋላ አሁን ባለውበት ሁኔታ ባለውበት ችግር መቀጠል አልችልም ለስራ እንዳል ደግሞ ፍጹም የኔ ፍላጎት የኔ ማንነት አይደለም ይሄን ስራ ለመስራት ቢያንስ መጠጣት ማጪስ ቀልጣፋ መሆን ወደዛ ወደዚህ ከወንዶች ጋር ማለት የሚያስፈልግ ነው እኔ የኔ ባህሪ ፍጹም ተፈጥሮ እንደዛ አይደለም በዛ ላይ ደግሞ እኔ ቼ ፖዚቲቭ ነኝ እና ነውር ነው በቃ ምን እንደማደርግ ጨነቃልኝ ብሩንሱሽ ነው ብሩ ካነሰሽ ጨምርልሻለሁ አለኝ። እንደዛ ሲል ደግሞ ይባስ አመመኝ ስለ ብር ባያውራኝ ደስ ይለኛል። እንደሱ አትበል እስቲ ያልኩት። እንዴ አይነት ስራ ሰርተሽ አታውቂም ማለት ነው አለኝ። አይ በፍጹም ሰርቼ አላውቅም አልኩት። የሷን እና ያንቺን ሁኔታ ሳይ መሬትና ሰማይ ያልርቀት አላችሁ በጣም ነው ማምንሽ። አንዳንዴ እኮ ሰው ፈልጎ አይደለም እንደዚህ አይነት ህይወት ውስጥ የሚገባው ግን እንደ ጓደኛሽ እኔን ማያስብት ይችላልሽ በዚህን ሰዓት አለኝ። ማይተሰብ ነው ስለ ብር ያውራል እንዴት ነው እንደ ጓደኛዬ እሱንም ማስበው በቃ ምንም አማራጭ የለኝም በቃ ልብሴን አወለኩኝ አንዴ አድርጎ ከላይ ላይ እስኪነሳ እንባዬ ትራሱ ብስብስ ብሏል በጎን እንባዬ እየፈሰሰ በመስኮት ውጪውን ነበር ማየው የሆን ድንዝዝ ነገር አለ አይምሮዬ ተራ ይሆንኩ ውርድ ያለ ነገር ተሰማኝ ልቤ መምታቱ ሊያቆመኝ መሰለኝ ወይስ አማራጫለሽ ሌላ ምንድነው ብዬ ራሴን ለማሳመን ስሞክርኩ ባክሽ ዝም በይ ነው የሚለኝ እስቲ በቃ ርክስ አለብኝ ራሴን ናቅ ነው ያደረኩት በጣም ገላዬን ታጠብኩ ልብሴ ለበስኩ መሄድ ፈለኩኝ ወደ ቤት ቁርስ መብላት አልፈልግም ቁጥሩ 700 ብር ሰጠኝ በኋላ አገኝሻለሁ
አለኝ። እሺም እንቢ ማላልኩት። ልጅቷንም አልወቀስኳት። ለምን እንዲህ አይነት ነገር ውስጥ ከተትሽኝ ማላልኳትም። እግዚአብሔር ስጥሽ ብዬ ማላመሰገንኳትም። ብሩን በማግኘቴ ብሩን ብቻ ተቀብዬ ኪሴ ውስጥ ከተትኩ። ስወርድ ራሱ ደረጃው ይታወቀኛል። ሰውነቴ ድው ይልበኝ። ቀለለኝ። ባዶነት፣ ባዶ፣ በጣም ባዶ፣ ቃ ባዶ፣ በጣም የሚያስጠላ ባዶነት ተሰማኝ። በህይወቴ እንደዛ ራሴን ንቄ ጠልቼ አላቅም። ስቅስቅ ብዬ አለቀስኩ። ልጄ በቃ ለሷ ብዬ ገላዬን መሸጤ መርከሴ፣ በህይወቴ እዛ ቦታ ላይ ራሴን አገኛለሁ ብዬ ማላስብበት ቦታ ላይ መቆሜ ለሷ እንደሆነ ሳስብ ሆድ ባሰኝ። አድማጮች፣ የዛሬውን የአይዳን ታሪክ ስትሰሙ ምን አሰባችሁ? ምንስ ተሰማችሁ? እኔ ይሄንን ታሪክ ለተለያዩ ሰዎች አስደምጬ የሰጡኝን ሐሳብ ባጭሩ ላቀርብላችሁ። ነገሮች በራሳቸው ጊዜ የሚጎትቱን ጊዜ አለ እና እንደዛ ተጎትታ የገባች ነው የሚመስለኝ። ለመፍረድም ከባድ ነው። ብቻ ታሳዝናለች። በጓደኛዋ ሁኔታ ግን ቀርብልኛል። ወዴት እየወሰደቻት እንደሆነ ታቃለች። እንደ ጥፋተኛ ልቆጥራት አልፈልግም። ስትወስዳት ግን መረጃውን ልትሰጣት ይገባ ነበር። ሁለተኛ አይዳ ራሱ ፍንጮቹን እያየች ማወቅ ትችል ነበር ብዬ አስባለሁ። ከመጀመሪያ የመሸሽ እድሉ ነበራት፣ አልተጠቀመችበትም። ዛዮት መግባት ስለማትፈልግ እንዴት ራሷን እንደተጠየፈች ሁሉ የምትገልጽበት ነገር ምን በጣም ያሳዝናልና ውስጥሽን በጣም ነው የሚነካው። በቃ ምንም አማራጭ የሌለው ሰው ያገኘውን አጋጣሚ ነው የሚጠቀመው። በቃ መብላት አለባት፣ ልጇን ማብላት አለባት። እንደገና ደግሞ ልጇን የምትጠብቅላት ሞግዚት አለቻት፣ እሷንም ማብላት አለባት። ባላሰበችው መንገድ ቢሆንም በቃ አግኝታ ማደር አለባት ገንዘብና። እኔ ምንም ልፈርድባት አልችልም። አድማጮች፣ እናንተም አስተያየቶቻችሁን በ0910338957 ደውላችሁ ብታደርሱኝ በአክብሮት እቀበላለሁ። አድማጮች፣ በመከታተል ላይ ያላችሁት ቤተኛ የሬዲዮ ፕሮግራምን ነው። በሸገር ኤፍኤም 102.1 ላይ እንገኛለን። ቀጠሮን እንያዝ። ዘወትር አርብ ቀን ከ8 ሰዓት ጀምሮ እንዲሁም በድጋሚ ሰኞ ምሽት ከ2 ሰዓት ከ10 ጀምሮ በቤተኛ ዝግጅት ላይ እንገናኝ። ቤተኛ ከጀመሩት የማያቋርጡት ዝግጅት። አድማጮች፣ አይዳ ችግር አቆራንዷት ማጣፊያው ቢያጥራት ለመጀመሪያ ጊዜ ገንዘብ ተከፍሏት ወሲብ ፈጸመች። ታዲያ አይዳ እንዳደረገችው ሁሉ ከችግራቸው ለማምለጥና ዛሬን ገንዘብ አግኝተው ለማደር አንድ ቀን ብቻ ሳይሆን ስራዬ ብለው ይዘውት በወሲብ ንግድ ላይ የሚሰማሩ ሴቶች ብዙ ይኖራሉ። ለዚያውም አንዳንዶቹ እንደ አይዳ HIV በደማቸው ውስጥ መኖሩን የሚያውቁ። የዛሬው ዝግጅቴ እዚህ ላይ ያተኩራል። HIV በደማቸው ውስጥ የሚገኝ ነገር ግን በወሲብ ንግድ ላይ የተሰማሩ ሴቶች ላይ ፈራው ዘንጓና እሻል አደርኩ። ምንም አላልኩ። እንደም ስለው ግረጅኛል። በቃ ግረጅኝ። እኔ ታምም ያለው አንቺ ግን በሰው ሀገር ስላለሽ ራስሽን እወቂ ብሎ ሲለኝ ምን አለበት እግዚአብሔር እኔን እንዳልኖር ቢያደርገኝ ነው ያልኩት። ዛሬ ማቀርብላችሁ እንግዶቼን በስራ አጋጣሚ አንድ ስብሰባ ላይ ያገኘዋቸው ናቸው። ወሬና ጨዋታቸው በእጅጉ ቀልቤን ስለሳበው ተቀላቀልኳቸው። ለጨዋታውም ሆነ ለቀረጻው ፍቃደኞች ነበሩ። ሁሉም HIV በደማቸው ውስጥ መኖሩን ያረጋገጡ ናቸው። በሚያወሩት ቁም ነገሮች መካከል ታዲያ 6 ነጥቦች ላይ ትኩረት ማድረግ ፈለግኩ። ለ6ቱ ነጥቦች ታዲያ የጤና ባለሙያ የሆኑት አቶ መላኩ አበበ ጥሩ መረጃዎችን አድርሰውኛል። ልጄና እኔን ለማኖር ምንም አይነት ረዳት የለኝ ከእግዚአብሔር በስተቀር ማለት ነው። በሌላ አይነት መልኩ ለመኖር ሌላ ስራ ይጉልበት ስራ ሰርቼ ለመኖር አንደኛ እንደዚህ አይነት ጉዳት ያለብኝ ሰው ነኝ። ሁለተኛ ለኔና ለልጄ በቂ አይደለም። ሁለታችንም ጥሩ ምግብ እንፈልጋለን። ስለዚህ የግድ ነው እንደዚህ አይነት ስራ ነው የምሰራው። እንደዚህ ሆቴል ውስጥ ነው የምሰራው። በቃ ከወንዶች ጋር አወጣለሁ። ኮንደም ይፈነዳል። ትጠጪና አሰሚውም ትተኛለሽ። በአጠቃላይ ከወንዶች ጋር እየወጣሽ HIV ተከላክያለሁ። በጣም ውሸት ነው።
ውስጡ ስላለው ነው ማወራው። ጎዳና ላይ ስኖር ማለት ብዙ ወንዶች ይመጡና ቢዝነስ እንደደር የሚል ነገር ጥያቄ ጠይቀኛል። ለራት ኩርሴ ስል እጄ ቢዝነስ ተቀብዬ እጄ አድራል። በኮንዶምና አርግሽ በባዶና አርግሽ የሚሉ ብዙ ሰዎች አሉ። በባዶ ማድረግ ስለማይፈቀድልን በኮንዶ ባረካ። ወደ መጀመሪያው ነጥብ ልውሰዳችሁ። ኤችአይቪ በደማቸው ውስጥ ያለ ሴቶች በተለያዩ አጋጣሚዎችና በችግሮቻቸው ሳቢያ በወሲብ ንግድ ላይ ሊሰማሩ ይችሉ ይሆናል። ነገር ግን ስራው የራሳቸውን የጤንነት ሁኔታ ስለሚያዳክም እንዲሁም ቫይረሱን ወደ ሌሎች የማስተላለፍ እድሉን ስለሚያሰፋ ሌሎች የሥራ መስኮችን አማራጭ ማድረግ የበለጠ ይጠቅማል። ሽጉጥ ይዘዋል? ፈራው። አደርኩ ምንም ማለት ኮንደም ስለው ረጅኝ አለ። በቃ ረጅኝ። እሺ አልኩ። በፍጥ ውሸትሽን ነው አለኛው ስነግረው። አዛም በኋላ ከአደርኩ በኋላ ብር 300 ብር ሰጥቶኝ ሄደ። ለምሳሌ አሁን እኔ ማንንም ሰው ምንም አይነት ወንድ እኔ ኮንደም አርጌ አንቺ እንዲኖር ሊኖርባት ይችላል ብሎ ምጣራጠረኝ ነው እንላርክ እንዴ? እንዶ አንዳንዶቹ ላርክ። እሺ በቃ ያንቺ ጭንቅላ ተመጣጣበቅ እንዴ ባና አንተ ለራስህ ፈራም? እኔ እንዲህ አይነት በሽታ በጣም ፈራለሁ። ራሴ ደና ሆኜ እንዲህ አይነት ነገር እንዲይዘኝ አልፈልግም ብዬ ነው ራሴ እንደምፈራ ሆኜ ነው መከላከለው በብዛት ማለት ነው እንጂ አለብኝ ካልሽ ይሄ ወደቀ ማለት እንጂ ኑርብሽ እኔም አለብኝ ብሎ ነው የሚገባባ። ባንድ ጆሮ ሰምቶ ባንድ ጆሮ ነው የሚደፋ። አይቀበልሽ። የበለጠ ለማን መሰለሽ እንደኔ እየሰሩ የሌለባቸው አሉ። እኔ ባለ ትዳር ነኝ። እኔ እንዲህ አይነት ነገር አላውቅም፣ ግን ምን አለበት የፈለግሽው ሰጥሻለሁ ይላታል። ያቺ ሴት ደግሞ የተቸገረች ናት። እዚህ ጋር በጣም ሳንቲም ትፈልጋለች። እሺ ብላ ተወጣለታለች። እንደዚህ አይነት ህይወታች ይጣፋል። በጣም በጣም ባደገኛ ሁኔታ እየተጎዱ ያሉ እየተጎዳን ያለን በቃ ሆቴል መሰራ ሴቶች ነው። ሰውንም እየጎዱ እነሱም እየተጎዱ። አሁንም ወደ ጤና ባለሙያው መረጃ ልሰዳችሁ። ኤችአይቪ በደማቸው ውስጥ ያለ ሴቶች የመጨረሻ አማራጭ ሆኖ በዚህ ስራ ላይ ከተሰማሩ ለራሳቸው ጤንነትም ሆነ ቫይረሱን ለደንበኞቻቸው እንዳያስተላልፉ ከፍተኛ ኃላፊነት አለባቸው። ይህም ኮንዶምን ሁልጊዜና በጥንቃቄ መጠቀም አስፈላጊ ነው። ኮንዶምን መጠቀም የቫይረስ ልውውጥ እንዳይኖር ስለሚያደርግ በዚህ ስራ ላይ የተሰማራች ሴት ጤንነቷን ለመጠበቅ ይረዳታል። በተጨማሪም ካልተፈለገ እርግዝናና ያባላዘር በሽታዎችን ለመከላከል ይረዳል። ኮንዶምን ሁልጊዜና በአግባቡ በመጠቀም ቫይረሱን ወደ ደንበኞቿ እንዳታስተላልፍ ያለባትን ኃላፊነት መወጣት ትችላለች። ልጁ አቅም እኔ እንዳለብኝ አለብኝ ብያል ነገርኩትም። ሰውነቴ ያው ያማረ ነው፣ በጣም ጥሩ ነኝ። እንደውም ከሌለባቸው እኔ በጣም ታይጪ እንዴ ነው የሚቀምዱኝ ሴቶች። በቃ እሷ ባለችበት እኛ እንዴት እንሰራለን ነው የሚባለው። እኔም ብር አገኘው፣ ጣጣን፣ ሰከርን፣ አደርን አብረን። በቃ ምንም ጥንቃቄ የሚባል ነገር እሱም ጋር የለም። እሱም አላሰበም አለባት ብሎ፣ እኔም ደግሞ ይዘዋል ብዬ አላሰብኩም። ምክንያቱም ጠጥቻለሁ፣ አብረን ተኛን፣ በቃ አለቀ። ግን ከስምንት ወር በኋላ ይኸውልሽ ከሰው ወደ አፈርነት ተቀየረው። በፍጥነት ማለት ነው፣ በቃ በፍጥነት በስምንት ወር ውስጥ ማለት ነው። እኔ ታምም ያለው አንቺ ግን በሰው ሀገር ስላለሽ ራስሽን እወቂ ብሎ ሲለኝ፣ ምን አለበት እግዚአብሔር እኔን እንዳልኖር ቢያደርገኝ ነው ያልኩት። እኔ ምን እንኳን አውቄ አይደለም ማለት እሱ ከሱ መስሎት ማለት ነው። እንተ ጋር አይደለም ጥፋቱ፣ በቃ በጣም ነው የማመሰግነው ብዬ ከዛ ልጅ ጋር ተለያየ እና እስከ 3 ቀን ድረስ ስራ ብሄድ አስጠላኝ። እኔ አምላኬን ነው የፈራሁት። እዚህ ጋር የሚከሰኝ የለም። አውቀሻል ግን አይምሮሽ የሆነ ነገር ይልሻል። እኔ ለመብላት ለለት ጉሮሮዬና የቤት ኪራይ ከፍዬ ለመኖር ነው ይሄን ነገር ያደረኩት እንጂ እሱን ለመጉዳት አይደለም። ግን እዚህ ጋር ደግሞ ይሄ ሰው ላንቺ አስቦ አንቺ እንዳትሞቺ እኔ እንዲታመም ያለ ብሎ ሲልሽ፣ በቃ አንቺ ራስሽን ለማጥፋት ሁሉ ትወስኛለሽ። አንዲት ኤችአይቪ በደማ ውስጥ ያለና በወሲብ ንግድ ላይ የተሰማራች ሴት ምን ጊዜም ቢሆን ከአልኮል መጠጥና ከአደንዛዥ እጾች ራሷን ማራቅ አለባት። በርግጥ ስራው እንደዚህ አይነት ነገሮችን ለማድረግ የሚጋብዝ ቢሆንም ለመጠጥና አደንዛዥ እጽ ተጋለጠች ማለት በሽታ የመከላከል አቅሟን አዳከመች ማለት ስለሆነ ጥንቃቄ ማድረግ ይኖርባታል። ከዚህም በተጨማሪ አልኮልና አደንዛዥ እጾችን መውሰድ ኮንዶምን ሁልጊዜና በጥንቃቄ ለመጠቀም ስለማያስችል በስራው ላይ የተሰማራች ሴት ቫይረሱን ወደ ሌላ ያለማስተላለፍ ፍላጎቷንና ኃላፊነቷን ጠብቃ እንዳትቆይ ያደርጋታል ይላል ባለሙያው ያደረሰው መረጃ።
በጣም ሰክሬ ዋይት ሆርስን አጥጭት ራሴን አለቀም ነበር። ክለብ በኮንዶ ሁለት ያጠኝነት ጧለ በባዶ ካላውጥሽ በጣም ተመችቶሽኛ ብሏል። ቲኤችአይቪ ቢኖርብኝስ ምን ታቃለ? ስለዚህ በመላውቀ ቀኔ በባዶ ታረጋለ። ችግር የለም በባዶ እናርክ። ከፈለክ ብርጨምርሻለ። ቢኖርብኝ ሲኖርብሽ ማድረግ አለበት። ከዛን ስለሰኛለ ፈለክሽም ብርሻለ። አናርከለ አላደርግም ማለት መቶኝ ነው። ይሄ እንደውም ሲጋ ግንባር ይላል እና በጣም ወድጄሻለሁ። ዛሬ ተባበሪኝ በቃ እኔ አለውልሽ። ሳየው ብዙ ብር ሰጠኝ እንዳልመልሰው ብሩ አሳዘነኝ እንዳልገባበት ሰውየው አሳዘነኝ። መኪና አለኝ አስር ጎማ እዚህ ለመንገድ ስራዎች ኮንትራት ሰጥቼ ነው ብሎኛል ብዬሻለሁ። ተጨነኩኝ በቃ አሁን ይሄ ሰውዬ አያቀም በቃ እኔ አሁን ወፍራም ስለሆንኩ የለባትም በሚል ነው ቢሞት በቃ የጠጣንም ጭንቀት ውስጥ ነው የጠጣ መጨረሻ ላይ በቃ ቢቀርስ እግዚአብሔር እኔን ሊቃጣኝ ልጄንም እኔንም እንዲህ አርጓል ቢቀርስ ብዬ ግን አንተ ቢይዝክ እኔን ተጠያቂ አታደርገኝም? አላደርግሽም። እሺ አንድ ነገር ብነግርህ እያወቀ ተገባበታል? አዎ። እሺ ነው ያለብኝ ይኑርብሽ። እንደውም እኔ የሌለብሽ መስሎኝ እኔም እንዳንቺ ነኝ። አዎ እኔም እንዳንቺ ነኝ ብለህ ተስማምተን አብረን አደረን። ቦሴ ንግድ ላይ የተሰማራችና ኤችአይቪ በደማ ውስጥ ያለ ሴት ከሚገጥሟት ደንበኞች መካከል የፈለክሽውን ያህል ገንዘብ እጨምርልሻለሁ፣ የሚያጓጉ ስጦታዎችን አበረክትልሻለሁና ንብረቴን አወርስሻለሁ ያለ ኮንዶም ወሲብን ፈጽም የሚሉ ደንበኞች ይኖራሉ። ነገር ግን ቀደም ሲል ለመግለጽ እንደተመከረው ያለ ኮንዶም ወሲብ መፈጸም የቫይረስ ልውውጥ ስለሚያመጣ ለራሷ ጤንነት አስፈላጊ ካለመሆኑ በተጨማሪ ቫይረሱ ወደ ሌሎች እንዳይተላለፍ የማድረግ ኃላፊነቷን ያልተወጣች ሴት ያደርጋታል። እኛ በመንወስደው በደረጃችን ስልጣናችን ነው እዚህ ጋር ለነሱ ያስተማርን ያለው። እኛ ስንነግራቸው አይቀበሉሽም። ስለማይቀበሉሽ እኛ በሱኑ ስልጣናችን ያስገደደናል። እኛ ምከሩ አስተምሩ ነው ምንባለው። ኤችአይቪ በደማቸው ውስጥ ያለና በወሲብ ንግድ ስራ ላይ የተሰማሩ ሴቶች ጓደኝነትን መመስረት ወይንም በየጊዜው የሚገናኙበትን መንገድ ፈጥረው የእርስ በርስ ውይይት ቢያደርጉ ተመራጭ ነው። ይህም የልምድ መለዋወጥ እንዲያደርጉና አንዷ የማታውቀውን ነገር ከሌላኛዋ እንድታውቅ እድል ይከፍታል። ከአደርኩ በኋላ ብር 300 ብር ሰጥቶኝ ከራስ ያርጎኝ ከዛማ ደውልም እና ሲኒ ሰራውልሻል አንቺ ፖዚቲቭ ነኝ ብለሽ ናልላሽ ራስሽ እኔ ልሸውጃ እኔማ ሰራውልሽ ተያሽ አይደል አለኝ። በጣም ደረገጥኩ። እኔ ለሱ ነው ያዘንኩት። እሱ ግን ለኔ እንደዛ አላዘነም። የጤና ባለሙያው አቶ መላኩ ወዳደረሱኝ የመጨረሻ መረጃ አልወሰዳችሁ። እያንዳንዱ ሰው ከኤችአይቪ ራሱን ጠብቆ የመኖር ኃላፊነት ሊኖረው ይገባል። ይህም ብቻ አይደለም፣ ቫይረሱ ወደ ሌሎች እንዳይተላለፍም ጥንቃቄዎችን ማድረግ አለበት። ይህ መጀመሪያ የሚጠቅመው ራሱን ግለሰቡን ሲሆን፣ በሁለተኛ ደረጃ ደግሞ የኤችአይቪን ስርጭት በመክታት ጤናማ ህብረተሰብ እንዲኖር አደረገ ማለት ነው። ጤና ይስጥልኝ። ትዝታ ሰዲቻ ነኝ፣ የስነ ልቦና ባለሙያ። በዛሬው የአይዳ ታሪክ ላይ ስለ ነገሮችን ስናደምጥ ቆይተናል። ሰዎች በተለያየ ሁኔታ በተለያየ ምክንያት የተለያየ ችግር ውስጥ ሊገቡ ይችላሉ፣ ሊጨነቁ ይችላሉ፣ መፍትሄ የሚፈልጉበት ሁኔታ ላይ ሊገኙ ይችላሉ። ያ በሚሆንበት ጊዜ እንግዲህ ምናልባት አይዳን ተመልክተን ከሆነ ጓደኛዋን ሂድና ገንዘብ የሚሰጡሽ እኮ አሉ፣ ይህቺ የምታገኛት ብር ምንድን ነው የምትጠቅምሽ ባለቻት ጊዜ ምንም አይነት ጥያቄ ስታነሳ አናይም። እንዴት ይሰጡኛል? ምንድን ነው ስራው? ምንድን ነው የምናደርገው? እንዴት ሊሆን ይችላል ይሄ ነገር የሚለውን ነገር ለማሰብ ጊዜ አላገኘችም ነበር። ቀጥታ ተከትላት እንደሄደች እናያለን። እንደ መፍትሄ ከወሰደችው ጉዳይ በስተጀርባ የተከተለው ነገር ግን ለራስ ግምት ማጣት ነው። ራስን መጥላት ነው። ተጸጸትኩ፣ ለራስ ያለኝ ግምት በጣም ርድ ሲል ተሰማኝ እያለች ስትገልጽ ነበርና እንደዚህ አይነት ስሜቶች ሊመጡ ይችላሉ። ያ እነዛ ስሜቶች ደግሞ ምን ሊያስከትሉ ይችላሉ ብለን ስንል ስነ ልቦናዊ ጫና ይኖራቸዋል። ለቀጣይ ህይወታችን ለራሳችን ያለን ግምት በሚወርድበት ጊዜ፣ እንደዚህ አይነት ስሜቶች ኖረውን በመንጓዝበት ጊዜ ከፍተኛ ተጽዕኖና አላስፈላጊ የሆነ ጥሩ ያልሆነ
ሁኔታ ውስጥ ልንገባ እንችላለን ማለት ነው። ያም ደግሞ ወደ ጭንቀት ወደ ምንለው ወደ ተለያዩ ራስን ሊጎዱ የሚችሉ ሁኔታዎች ውስጥ ሊገባ ይችላል ማለት ነው። አንድ ሰው አስተሳሰባችን ላይ አመለካከታችን ላይ ለወደፊት ላለን አላማችን ላይ ተስፋ ምናደርገው ነገር ነገ እንደዚህ ሆኜ ብለን ብርታት ወይም አቅም ሊሆነን የሚችል ነገሮቻችንን ሁሉ ሊጎዳው ይችላል። ዝቅተኛነት ስሜት ከሰው ያነሰ አንድ ሰው ከመሰለው ውጤታማ ሆኖ ነገሮችን ለማድረግ ያስቸግራል። ወደ ድብርት ምንለው ራስን የማግለል በሙሉ አቅሙ ራሱን እንዳይረዳ እንዳያገዝና ጥንካሬ እንዳይኖረው ሊያደርገው ይችላል ማለት ነው። ስለዚህ እንግዲህ ራስን ለማረጋጋት መሞከር ያስፈልጋል። በደንብ ሚስጥርን አካፍሎ ሊያወያዩት የሚችሉት ሰው ባለሙያም ካለ ያለውን ነገር ማወያየት ጊዜ ለመውሰድ ሊረዳ ይችላል። እንግዲህ አድማጮች የዛሬውን የቤተኛን ዝግጅት በዚሁ ላጠቃልል ነው። እስካሁን አብራችሁኝ ስለቆያችሁ ዝግጅቶቹን ስለተከታተላችሁ እንዲሁም ስልክ በመደወል እንዲሁም ቴክስት በማድረግ መልእክቶቻችሁን ስላደረሳችሁኝ ከልብ አመሰግናለሁ። ሶስና ተስፋዬ ነኝ። ሳምንት እንገናኛለን። ሰላም ሁኑ። ቤተኛ ተዘጋጅቶ የቀረበላችሁ በራይድስ መረጃ ማዕከል ከሸገር FM 102.1 ጋር በመተባበር ሲሆን በጆን ሆፕኪንስ ዩኒቨርሲቲ ሴንተር ፎር ኮሙኒኬሽን ፕሮግራምስ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፋር በተገኘ የገንዘብ ድጋፍ ነው።